ሰላም ጤና ስጥልን ተወደዳችሁ የሸገር ታይምስ ቤተሰቦች አክብሮታዊ ሰላምታችን በእያላችሁ በትድረሳችሁ ብለናል። የሸገር ታይምስ ዕለታዊ ዜና ተጀምሯል። በዜናችን የምናነሳቸው ጉዳዮች እንደሚከተለው አስቀድመን አስተዋውቃቸው። የኤርትራ ወታደሮች ሚስጥራዊ ቪዲዮ ተለቀዋል። ጋዜጠኛ አራአያ ሌላ ጥሪ ያቀረበ ነው። በድብቅ እየተሰባሰበ ያለ ገንዘብ አለ፣ ይሄም ህዝብን ለማስጨረስ የታለመ ነው ያለ ነው። ፕሮፌሰር መራራ ስለመጪው ምርጫ ሐሳባቸውን ቀይረዋል። መከላከያ ስለ አድዋ አስደናቂውን አድናቆትና ይወሰዱን አቋም በድጋሚ አንጸባርቋል። እነዚህ ጉዳዮች የለቱ ዜናችን አበይት ነጥቦች ናቸው። እንድትሰሙን በአክብሮት እየጋበዝን በእያላችሁበት ሰናይ ጊዜ እንደሆነ ተመኝተናል። የኤርትራ ወታደሮች በትግራይ ክልል አንዳንድ አካባቢዎች ገብተው የፈጸሙት አላስፈላጊ ጉዳይ በሚስጥር የተቀዳ ተንቀሳቃሽ ምስል ተለቋል። ቤት ሲሰበር የሚያሳይ ንብረት ለመዝረፍ የተደረገ ሙከራ የሚያሳይ በጭነት መኪና ተጭነው የሰፈሩ ወታደሮችን የሚያሳይም የተንቀሳቃሽ ምስሎች በማህበራዊ ትስስር ገጾች ተለቀዋል። ከዚህ ባለፈ ግን የኤርትራ ወታደሮች እንዲገባ ድንበር አልፎ አላስፈላጊ ነገሮችን እንዲፈጽም ይጋበዘው ህዋስ ነው በሚል ትግራዋዩ አክቲቪስት አማኑኤል መስፍን ይናገራል። በአንድ በኩል የኢትዮ ኤርትራ ድንበር ለ23 ዓመታት የተጠበቀውን የሰሜን እዝን ሰራዊት በመጨፍጨፍ፣ ሁለተኛው ደግሞ ወደ አስመራ ሮኬት ማስወንጨፉ የኤርትራ ወታደር ወደ ትግራይ እንዲገባ በቂ ምክንያት ነው ይላል አማኑኤል። ነገር ግን በህዝብ ላይ የተፈጸመ ያለው በደልና ዝርፊያ በፍጹም ተቀባይነት የሌለው በመሆኑ የኤርትራ ሰራዊት ንጹሃን መግደሉን በፍጹም ሊታመን የማይችል ነውር መሆኑ፣ ትግራይ ያለው የግድም ሆነ የመንግስት ፋብሪካዎች ማውደምና መዝረፍም የለየለት ህገወጥ መሆኑን፣ ትግራይ የሚገኙ ዩኒቨርሲቲዎች ላይም ጥቃት ማድረስ መጥፎ ሸራ የሚቀባ መሆኑን አልደበቀም። የኢትዮጵያና ኤርትራ መንግስታት ካላቸው ጠንካራ ግንኙነት አንጻር የሰሜን እዝ በህዋት ሲጠቃ የኤርትራ ወታደር ድንበሩን በመጠበቅ የኢትዮጵያን መንግስት ማገዝ እንጂ ወደ ትግራይ ገብቶ ንጹሃንን መግደል፣ ፋብሪካ ማውደም ለኢትዮጵያ መንግስትም በትግራይ ህዝብም ተቀባይነት እንዳይኖረው እንደዚሁም ትችት እንዲበዛው ምክንያት ሆኗል። ሀቁ አይደበቅም ባይ ነው አማን ሚካኤል መስፍን። የኤርትራ ወታደር በትግራይ አንዳንድ አካባቢዎች የፈጸሙት ግፍ በታሪክ ጠባሳ ጥሎ ያለፈ በመሆኑ ይህ ነውር በምንም መልኩ ሊስተባበል የማይችልና እንደ ኢትዮጵያንም ልናወግዘው የሚገባ ነው ሲል ጥሪ አቅርበዋል። ከዚህ ጋር በተያያዘ ጋዜጠኛ አርያ ተስፋ ማርያም ሌላ ጥሪ አቅርበዋል። በድብቅ እየተሰበሰበ ያለ ገንዘብ አለ፣ ይህም ህዝብን ለማስጨረስ ነው ብለዋል አርአያ። እንደ ጋዜጠኛ ከሆነ በውጭ ሀገር የሚገኙ የህወሓት ደጋፊዎች ገንዘብ የሚያሰባስቡት የትግራይን ህዝብ በጦርነት ለማስጨረስ ነው። የትግራይ ወጣት ለተወሰኑ ሰዎች ሀሳብ ብለው ራሱን መስዋዕት ማድረግ የለበትምም ብለዋል ጋዜጠኛ አርአያ። በትግራይ ክልል ወቅታዊ ጉዳይ ላይ በሰጠው ቃለ ምልልስ በክልሉ ህግ ማስከበር እርምጃ በኋላ መንግስት በትግራይ ለሚገኙ ዜጎች እያደረገ ያለው ሰብአዊ ድጋፍ በአብዛኛው አካባቢዎች ተደራሽ እየሆነ እንደሚገኝ ተናግረዋል። ይሁንና በአንድ አካባቢዎች የህወሓት ርዝራዦች ዜጎች ሰብአዊ ድጋፍ እንዳይቀ ቀበሉ የማስፈራራት ተግባር እየፈጸሙ ይገኛሉ ብለዋል። ላለፉት 30 አመታት በነበረው የህወሓት አገዛዝ የትግራይ ህዝብ የራሱን ሀብት እንዳያመነጭና በእርዳታ ላይ ጥገኛ ሆኖ እንዲኖር መደረጉን አመልክተዋል። የህወሓት አመራሮች ለትግራይ ህዝብ ከሚሰጠው እርዳታ ላይ በመስረቅም በጭቆና እንዲኖርና የትግራይ ህዝብ እንዳይሞት ነገር ግን እንዳይናገር በሚል በትንሽ ድጋፍ ከእርዳታ እንዳይወጡ ሲሰሩ እንደነበር ተናግረዋል። በባህር ማዶ የሚገኙ የህወሓት ደጋፊዎችም በትግራይ ክልል ለሚገኙ ዜጎች ድጋፍ የሚያሰባስቡት ለህዝቡ አዝነው ሳይሆን ውጊያውን በማስቀጠል ንጹሃንን ለማስጨረስ ነው ሲል ጋዜጠኛው ተናግረዋል። ገንዘቡ የሚሰበሰበው ለበጎ ዓላማ ባለመሆኑ ሁሉም የሚመለከተው አካል ይህንን የማጋለጥ ኃላፊነት አለበትም ብሏል። በተጨማሪም በውጭ ሀገር የሚገኙ የህወሓት ደጋፊዎች መንግስት ወደ ህግ ማስከበር የገባበትን ምክንያት በተዛባ መልኩ በማቅረብ መንግስትን ጥፋተኛ ማድረግ ስራ እየሰሩ እንደሚገኙም ገልጸዋል። የትግራይ ወጣት ይህን በመረዳት በተወሰኑ ሰዎች ሀሳብ የጥፋት መጠቀሚያ መሆን እንደሌለበት የገለጸው ጋዜጠኛው የራሱን መጻኢ ጊዜ የሚወስንበት እድል በአግባቡ መጠቀም እንዳለበት መክረዋል። በሌላ በኩል የኢትዮጵያ ሰብአዊ መብቶች ኮሚሽን በትግራይ ክልል ባለው የሰብአዊ መብት ጉዳይ የሚያወጣው ሪፖርት ሁሉንም ያካተተ ሊሆን እንደሚገባ ጋዜጠኛ አርአያ ሀሳቡን ሰጥተዋል። ፕሮፌሰር መረራ ጉዲና በመጪው ምርጫ ዙሪያ ሀሳባቸውን ቀይረዋል። መንግስት ካላስወጣን በስተቀር ከምርጫው አንወጣም ባይናቸው ፕሮፌሰሩ። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በቀጣዩ ሀገር አቀፍ ምርጫ እንደሚወዳደር አስታውቋል። አልአይን እንደዘገበው ምርጫውን በተመለከተ ፕሮፌሰሩ እንደተናገሩት መንግስት ካላስወጣን በስተቀር ከምርጫው አንወጣም ነው ያሉት። ሆኖም በምርጫ የሚወዳደራቸው ሁኔታ በመንግስት የሚወሰን ነው። እንደ ሊቀመንበሩ ገለጻ ሊወዳደሩ የሚችሉባቸውን ቅድመ ሁኔታዎችንም አስቀምጠዋል። ምርጫው ነጻና ፍትሃዊ እንዲሆን የምናነሳቸው መሰረታዊ ጥያቄዎች አሉ የሚሉት ፕሮፌሰር መረራ መንግስት ካላስወጣን በስተቀር ግን ከምርጫው አንወጣም ይላሉ። መሰረታዊ የሚሏቸውን ጥያቄዎች ምንነት በተመለከተ ሲያብራሩም በሺዎች የሚቆጠሩ አባልና ደጋፊዎቻችን እንደዚሁም ከፍተኛ አመራሮቻችን ታስረዋል ብለዋል። በኦሮሚያ ከሚገኙ ቢሮዎቻቸው አብዛኞቹ መዘጋታቸውንም ነው የሚገልጸውት። ቢሮዎቻችን ከተዘጉ ሰዎቻችን ከታሰሩ ምን ላይ ሆነን ማንን ይዘን ነው የምንወዳደረው ሲሉም ይጠይቃሉ። ከምንም በላይ ደግሞ ያስደነገጠን ምርጫ ቦርድን ያሉት ሊቀመንበሩ ቦርዱ በምርጫው ሊኖር የሚችለውን ሚናም
ሲናገሩ ባስመራጭነት ሊያስመራ በመረጣቸው ሰዎች አቅም ብቃትና ገለልተኝነት መደንገጣቸው ነው የሚገልጸው። ሆኖም ቦርዱ የምርጫ አስፈጻሚዎችን በተመለከተ ከ10 ፓርቲዎች ቀርበዋል ላላቸው ቅሬታዎች ውሳኔ መስጠቱን ከሰሞኑ በማህበራዊ ድረገጽ ባወጣው መግለጫ አስታውቋል። የመከላከያ ሰራዊት አባላት ያደዋደል ለሀገር ሉዓላዊነት መከበር መስዋዕትነትን የመከፈልን አስፈላጊነት ያስተምራል ብለዋል። የሁርሶ የኮንቲንጀንት ማስተልጠኛ ትምህርት ቤት ለ13ኛ ጊዜ ለሰላም አስከበር ተልኮ 15ኛ መትራጅ ሻለቃ ተመራቂዎች እንደገለጹት የሀገርን ሉዓላዊነት ማስከበርና ለዚህም አስፈላጊውን መስዋዕትነት መከፈል ቅድሚያ የሚሰጠው ተግባር ነው። ከተመራቂዎች መካከል አንዷ 50 ለቀ ብሩክታይት እንደተናገረችው 125ኛው ያደዋ ድል በዓል በተለያዩ ሁነቶች በሁሉም የሀገሪቷ ክፍል መከበሩ ስለ ድሉ ማወቅና መማር መነቃቀት ይፈጥራል። ያደዋ ድል የኢትዮጵያ ልጆች በሙሉ ከጫፍ እስከ ጫፍ ተባብረውና አንድነትን ፈጥረው መስዋዕትነት በመክፈል ሀገር ያዳኑበትና እኛም የነሱን ፈለግ ተከትለን የሀገሪቱን ዳር ድንበርና ሉዓላዊነት ለትውልድ ለማሻገር ሞራልና ጀግነት ያላበሰን ታላቅ ድል ነው ብላለች። ያሁኑ ትውልድ የመተባበርን የህብረትን የአንድነትን ኃይል ካድዋ ድል ሊማር ይገባል ያሉት ደግሞ 10 አለቃ መብራቱ ታምሩ ናቸው። ካድዋ ድል መማር የተከበረች ሀገርን ለትውልድ የማስተላለፍ ኃላፊነት የሁሉም ዜጋ ሊሆን እንደሚገባ ማስተውሰዋል። ባሉንም በብዛትና በአይነት እንደየባህሉና እንደየቋንቋው ለሁሉም ትውልድ ማስተማር ይገባልን ብለዋል የሰራዊቱ አባላት። ያድዋ ድል በዓለም ህዝብ ዘንድ በጀግንነትና በታላቅ ሀገር ወዳድነት ያስጠራን የአፍሪካ ድል ባል ጭምር እንደሆነም በመናገር አያቶቻችን በታላቅ መተባበርና መስዋዕትነት ያቆዩዋትን ሀገር እኛም ከነሱ ታሪክ ተምረን ያለችንን ሀገር ወደ ታላቅ ሀገርነት ለመለወጥ በሁሉም መስክ መስዋዕትነት መክፈል ይገባናል ብለዋል የሰራዊቱ አባላት። በትግራይ ክልል የፊታችን የካቲት 11 በተለይም በመቀለ ከተማ በህዋት ዘንድ በድምቀት ስትከበር የነበረችውን የካቲት 11 ለማክበር ዝግጅት ስለመጀመሩ እየተነገረ ይገኛል። በአንዳንድ አካባቢዎች በተለይም በባርማዶ ከሚቀሰቀሱ ፕሮፖጋንዳዎች ምክንያት የካቲት 11 በመቀለ በትግራይ ክልልስ ይከበራሉ የሚለው የበርካቶች ስጋት ሆኗል። የካቲት 11ን አስመልክቶ በትግራይ ክልልም በተለይም በመቀለ ወጣቶች ለአመጽ እንዲወጡ የመሰረተ ልማት ማውደም እንደዚሁም ሌሎች ከጸጥታ ኃይሉ ጋር ሊያጋጫቸው የሚችሉ ተግባራት ለሊሳተፉ ይችላል የሚል ስጋት ከወዲሁ እየተንጸባረቀ ይገኛል። በትግራይ ክልል ግብ ማስከበር ዘመቻ የተሳተፉ የሀገር መከላከያ ሰራዊትና የፌደራል ፖሊስ ከሰሞኑ በትግራይ ክልል አንዳንድ አካባቢዎች የተነሱ የወጣቶች አመጽን ለማስቆም በሚል ከተቃዋሚዎች ጋር ግብግብ እንደፈጠሩ የመረጃ ምንጮች ጠቅሰዋል። ያም ቢሆን ግን የፊታችን የካቲት 11 ከባርማዶም በየቀኑ የተቀሰቀሰበት ሲሆን በትግራይ ክልልም በዓሉ እንዲከበር ከፍተኛ ዝግጅት እየተደረገ ስለመሆኑ ነው እየተነገረ የሚገኘው። ከዚህ ጋር በተያያዘ ግን ስጋት የፈጠረው ባሉን አስመልክቶ ከጸጥታ ኃይሎች ጋር ግጭት የሚፈጥሩ የተቃውሞ እንቅስቃሴዎች ሊኖሩ ይችላሉ የሚል ስጋት ነው የተንጸባረቀው። ከዚህ ባለፈ በመንግስት ቁጥጥር ስር ያልገቡ የህወሓት አመራሮችና አንዳንድ የታጣቂ ኃይሉ አመራሮች በየካቲት 11 ወደ ትግራይ በተለይም ወደ መቀለ እንመለሳለን የሚል ጥሪ ያስተላለፉ ስለመሆኑም አንዳንድ የመረጃ ምንጮች እየተናገሩ ይገኛሉ። በህወሓት ሰነድ መሰረት የካቲት 11 ቀን 1967 ዓ.ም ተመረጠ። የህወሓት የትጥቅ ትግል የተጀመረበትና የትጥቅ ትግሉም በህወሓት ወታደራዊ መሪ በነበሩት ዶክተር አረጋ ብርሄ የታወጀበት ዕለት እንደሆነ ይነገራል። ወደ ሸገር ታይምስ ቤተሰቦች የሸገር ታይምስ ዕለታዊ ዜና የሰማችሁትን ይመስላል። ስለ አደመጣችሁ አመሰግናለሁ። በያላችሁበት ሰናይ ጊዜ እንዲሆን ተመኘን። መልካም ሰንበት።